ተመልካቾቼ በሌላ ጠቃሚ ቪዲዮ ተመልሼ መጥቻለሁ። ይሄ ቪዲዮ በ2015 የ12ኛ ክፍል ፈተና ለወሰዳችሁና ላለፋችሁ ተማሪዎች ነው። ዛሬ ትምህርት ሚኒስቴር ያወጣው አዲስ መረጃ አለ። ከዩኒቨርሲቲ ምደባ ጋር በተገናኘ ይሄንን መረጃ ነግራችኋለሁ ማለት ነው። ፋሲል ነኝ ከአዲስ ዴይሊ። ከካሜራ በስተጀርባ አዳና አለ። ይሄን ቪዲዮ እስከመጨረሻ ድረስ እንድትከታተሉ ቻናላችንንም ሰብስክራይብ እንድታደርጉ እንጋብዛለን። እንደዚህ አይነት ጠቃሚ መረጃዎች በየጊዜው ታገኛላችሁ። እንግዲህ ተመልካቾቻችን፣ ዛሬ ትምህርት ሚኒስቴር ይፋ እንዳደረገው ከሆነ የዩኒቨርሲቲ ምደባን በተመለከተ የመጀመሪያ የዩኒቨርሲቲ ምርጫቸውና የመጀመሪያ የትምህርት መስክ ምርጫቸውን የሚያገኙ ተማሪዎች ምን ያህል እንደሆኑ ይፋ አድርጓል። በዚህም ከተፈጥሮም ከማህበራዊ ሳይንስም የመጀመሪያ ምርጫቸው የሆነው ወደ ሆነ ዩኒቨርሲቲ የሚመደቡና የመጀመሪያ ምርጫቸው የሆነ የትምህርት መስክ እድል የሚያገኙ ተማሪዎች ቁጥር 1000 ብቻ ነው። እነዚህም 1000 ተማሪዎች ከፍተኛ ውጤት ያመጡ ተማሪዎች እንደሆኑ ይፋ አድርጓል። በዚህም መሰረት 1000 የሚሆኑ ከፍተኛ ውጤት ያመጡ ተማሪዎች ከማህበራዊ ሳይንስም ከተፈጥሮ ሳይንስም የመጀመሪያ ምርጫቸው ወደ ሆነው ዩኒቨርሲቲ ይገባሉ። የመጀመሪያ ምርጫቸው የሆነውን የትምህርት መስክም ይማራሉ ማለት ነው። በሌላ በኩል ትምህርት ሚኒስቴር ይፋ እንዳደረገው ቀደም ብዬ ከገለጽኳቸው 1000 ተማሪዎች ባለፈ የተሻለ ውጤት ያስመዘገቡ ተማሪዎች ምርጫቸው እንደሚጠበቅላቸው የገለጸ ሲሆን ከውጤት ባሻገርም የተለያዩ መመዘኛ መስፈርቶችን እንዳሉ አስቀምጧል። ስለዚህ ቀደም ብዬ ከገለጽኳቸው 1000 ተማሪዎች ባለፈም የተሻለ ውጤት አስመዝግበዋል የሚባሉ ተማሪዎች ምርጫቸው እንደሚጠበቅላቸው ይፋ አድርጓል። የ12ኛ ክፍል የ2015 የተፈተናችሁ ተፈታኞችና ያለፋችሁ ተማሪዎች በኢትዮጵያ ወዳሉ 46 ዩኒቨርሲቲዎች እንደምትመደቡም ትምህርት ሚኒስቴር ይፋ አድርጓል። በእነዚህ 46 ዩኒቨርሲቲዎች ስትመደቡም የምትመደቡበት ሌላው መስፈርት እንደየዩኒቨርሲቲው የቅበላ አቅም ታሳቢ ተደርጎ እንደሆነም ትምህርት ሚኒስቴር ይፋ አድርጓል። ትምህርት ሚኒስቴር ይፋ እንዳደረገው ከሆነ ከአንድ ትምህርት ቤት ማለትም 12ኛ ክፍልን በአንድ ትምህርት ቤት የተማሩ እና ያለፉ ተማሪዎች በተለየ ሁኔታ በአንድ ዩኒቨርሲቲ በብዛት እንዳይመደቡ በሚል ከተለያየ ትምህርት ቤቶች በተውጣጣ መልኩ እሱን ታሳቢ ተደርጎ ምደባ እንደወጣ ወይም ደግሞ ምደባ እንደሚከናወን ትምህርት ሚኒስቴር ይፋ ካደረገው መረጃ ለማወቅ ችለናል። ምደባን በተመለከተ የተለየ የጤና ችግር ያለባቸው ተማሪዎች ካሉ እነዚህ ተማሪዎች ትክክለኛ የሆነ የሕክምና ማስረጃ የሚያቀርቡ ከሆነ ምደባቸው በተለየ ሁኔታ ሊታይ እንደሚችል ትምህርት ሚኒስቴር ይፋ አድርጓል። ይሄም ሲባል እንግዲህ አስፈላጊ ማስረጃዎችን ከትምህርት ቤታቸውና ከጤና ተቋማት ማቅረብ አለባቸው። ማለትም በጤና ተቋማት ሲባል 3 ዶክተሮች አረጋግጠው መጨረሻ ላይም ደግሞ የህክምና ዳይሬክተሩ አጽድቆ በተለየ ሁኔታ ያ ተማሪ የህክምና ወይም ደግሞ የጤና ችግር እንዳለበት በ3 ዶክተሮችና በህክምና ዳይሬክተሩ የሚጸድቅ ከሆነ በተለየ ሁኔታ የጤና ችግር ያለባቸው ተማሪዎች የምደባ ሂደታቸው ሊታይላቸው እንደሚችል ትምህርት ሚኒስቴር ዛሬ ይፋ አድርጓል። ሌላው ትምህርት ሚኒስቴር ይፋ ያደረገው መንትያ የሆኑ ተማሪዎችን በተመለከተም ተመሳሳይ ጾታ ያላቸው መንትያ ያለፉ ተማሪዎች ካሉ የምደባ ስርዓታቸውን በተመለከተ ከፍተኛ ነጥብ ያገኘው ወይም ያገኘችው ተማሪ መጀመሪያ የተመደበችበት ወይም የተመደበበት ዩኒቨርሲቲ በቀጥታ ሲመደብ መንትያው ወይም መንትያዋ ደግሞ ያለምንም ቅድመ ሁኔታ መንትያ ወንድሞ ወይም መንትያ እህቱ ወደ ተመደበችበት ዩኒቨርሲቲ እንደሚመደብ ወይም እንደምትመደብ ትምህርት ሚኒስቴር ዛሬ ይፋ አድርጓል። ሌላው የአካል ጉዳት ያለባቸው ተማሪዎችን የምደባ ስነ ስርዓት በተመለከተ በተለየ ሁኔታ የአካል ጤና ችግር ያለባቸው ወይም የአካል እክል ላለባቸው ተማሪዎች እኩል የሆነ የትምህርት እድል እንደሚሰጥ ይፋ ያደረገ ሲሆን በዚህም የልዩ ፍላጎትን መስፈርቶች ታሳቢ ባደረገ መልኩ የአካል ጉዳት ያለባቸው ተማሪዎች ምደባ ስነ ስርዓታቸው በዛ መልኩ እንደሚከናወን
ይፋ ተደርጓል። የዩኒቨርሲቲ መደባ ስነ ስርዓታቸው በተለየ ሁኔታ እንዲታይላቸው ከፈለጉ አስፈላጊ ማስረጃዎችን ማሟላት እንዳለባቸው ትምህርት ሚኒስቴር ይፋ አድርጓል። በዚህም ከትምህርት ቤታቸው የድጋፍ ደብዳቤ ማጻፍ አለባቸው። የአካል ችግር ያለበትን ወይም ደግሞ የሰውነት ክፍላቸውን የሚያሳይ ፎቶግራፍ ማቅረብ እንደሚጠበቅባቸው ትምህርት ሚኒስቴር ይፋ አድርጓል። እንደ ትምህርት ሚኒስቴር መረጃ ከሆነ ሐሰተኛ የሕክምና ማስረጃ የሚያቀርብ ተማሪ ካለ ወይም የምታቀርብ ተማሪ ካለች ያለምንም ቅድመ ሁኔታ ከምደባ ውጪ እንደሚደረግ ይፋ አድርጓል ማለት ነው። ስለዚህ ተመልካቾቼ በዛሬው ዕለት ትምህርት ሚኒስቴር የዩኒቨርሲቲ ምደባን በተመለከተ በተለይ በ2015 የ12ኛ ክፍል ፈተና ለተፈተኑ እና ላለፉ ተማሪዎች በተመለከተ ያወጣው መረጃ ይህንን ይመስላል። ሌሎች ተያያዥ መረጃዎች በሚወጡበት ሰዓት እንደዚህ የተከታተለን ወደ እናንተ እናቀርባለን ማለት ነው። ቻናላችን ሰብስክራይብ እንድታደርጉ እንጋብዛለን። ቪዲዮውን እስከ ፍጻሜው ድረስ ስለተከታተላችሁም እናመሰግናለን። በቀጣይ በሌላ መረጃ እንገናኛለን። ሰላሙ ነው።